በጣም ጥሩ። በዛሬው ቪዲዮአችን የምንማረው የጃቫ ፕሮግራም ስትራክቸር ምን ይመስላል የሚለውን ይሆናል። በዚህኛው ቪዲዮ the simplest form of java program ምን እንደሚመስል በአጭሩ እናያለን ማለት ነው። የጃቫ ፕሮግራም አንድ ወይም ከዛ በላይ ክላስ ሊኖረው ይችላል። and one or more classes ኮንቴይን ሊያደርግ ይችላል። እነዚህ አንድ ወይም ከዛ በላይ የሆኑ ክላሶች በአንድ ወይም ከዛ በላይ በሆነ ፋይሎች ኦርጋናይዝ ሊደረጉ ይችላሉ ማለት ነው። በአንድ የጃቫ ፋይል ውስጥ ደግሞ ሊኖሩን የሚችሉ ነገሮች እነዚህ ነገሮች ናቸው ማለት ነው። ፓኬጅ ስቴትመንት የሚባል ይኖረናል። ይሄ ፓኬጅ ስቴትመንት it has to be the first statement የመጀመሪያው ስቴትመንት መሆን አለበት እና ሁልጊዜም ይሄንን ስቴትመንት የምንጠቀም ከሆነ አንድ ስቴትመንት ብቻ ነው የሚኖረን። ነገር ግን ኦፕሽናል ነው። ያ ማለት ፓኬጅ ስቴትመንት ላይኖረን ይችላል ማለት ነው። ከፓኬጅ ስቴትመንት ቀጥሎ ሊኖረን የሚችለው አሁንም ኦፕሽናል የሆነ ስቴትመንት ኢምፖርት ስቴትመንት የምንለው ነው። ይህ ደግሞ ከአንድ ወይም ከዛ በላይ ስቴትመንቶች ሊኖሩን ይችላሉ ወይም ምንም ስቴትመንት ላይኖረን ይችላል ማለት ነው። ይሄ ኢምፖርት ስቴትመንት ከነጭራሹ ላይኖረን ይችላል፣ እንደ ፍላጎታችን ነው የሚሆነው። ዞሮ እነዚህ ሁለት ነገሮች ኦፕሽናል ናቸው ማለት ነው። ግን የምንጠቀማቸው ከሆነ መጀመሪያ ፓኬጅ ስቴትመንት ሊሆን ይገባል የሚኖረን፣ ከዛ በኋላ ኢምፖርት ስቴትመንት ይኖረናል ማለት ነው። ከሌለን ደግሞ ቀጥሎ ክላስ ነው የሚኖረን ማለት ነው። ምን ያክል ክላስ ይኖረናል የሚለው እንግዲህ አንድ ወይም ከዛ በላይ ክላሶች በአንድ ፋይል ውስጥ ሊኖሩ ይችላሉ ማለት ነው። በአንድ የጃቫ ፋይል ውስጥ ጃቫ ኤክስቴንሽን ያለው ፋይል ውስጥ ሊኖረን ይችላል ማለት ነው። ነገር ግን እንደ አክሰስ ሞዲፋየራቸው የፋይላችን ኔም ምን መምሰል አለበት የሚለውን በሌላ ቪዲዮ እናያለን። ምክንያቱም የአክሰስ ሞዲፋየራችን የክላሳችን አክሰስ ሞዲፋየር ፐብሊክ በሚሆንበት ጊዜ የፋይላችን ኔም ከክላሳችን ኔም ጋር መመሳሰል ይኖርበታል። ይህንን በተግባር በቀጣይ ቪዲዮዎች የምናየው ይሆናል ማለት ነው። ከነዚህ ሁሉ ክላሶች ፕሮግራማችን ረን ማድረግ ካለበት ከነዚህ ሁሉ ክላሶች ቢያንስ አንዱ ሜን ሜተድ የሚባለውን ነገር ሊይዝ ይገባል ማለት ነው። ስለዚህ እኛ አሁን በዚህ ሲምፕል የጃቫ ፕሮግራም ስትራክቸር ኢምፖርት ስቴትመንትን እና ክላስን እንዴት እንደምንጠቀም አንድ ወይም ከዛ በላይ ክላሶች እንዴት እንደምንጠቀም እናያለን ማለት ነው። ለነገሩ ኢምፖርት ስቴትመንትን በሰፓሬት ቪዲዮ ብናየው የተሻለ ይሆናል። ስለዚህ አንድ እና ከዛ በላይ ክላሶችን በአንድ ላይ እንዴት እንጠቀማለን የሚለውን እናያለን ማለት ነው። ስለዚህ እንደ ሁልጊዜው ኤዲተር ያስፈልገናል። በዚህኛው ምሳሌ ኖትፓድ ልጠቀም እችላለሁ። ኖትፓድ ኦፕን ካደረኩ በኋላ እዚህ ጋር ክላሶችን እሰራለሁ ማለት ነው። አሁን በዚህ ምሳሌ የማሳያችሁ ሁለት ክላሶች ይኖራሉ። እነዚህ ሁለት ክላሶች አንዱ ሜን ሜተድን የያዘ ይሆናል። ሌላኛው ደግሞ ይሄንን ክላስ ፎር ኤግዛምፕል የኤምፕሎይ መረጃን የምንይዝበት ኦብጀክት ክሬት ለማድረግ የሚያስችለን ብሉፕሪንት የምንሰራበት ይሆናል ማለት ነው። ስለዚህ መጀመሪያ ኤምፕሎይ የሚባለውን ክላስ እንስራ። ክላስ ኤምፕሎይ ላለኝ እዚህ ኤምፕሎይ የሚባለው ነገር ምን ይኖረዋል የሚለውን ጽፋለሁ፣ ስፔሲፋይ አደርጋለሁ። ስለነዚህ ነገሮች ስለ ዝርዝር ጉዳዩ ስቴፕ ባይ ስቴፕ እንመጣለን። ስትራክቸሩን ለማሳየት ስለተፈለገ ነው። for example I can have the name of the employee or I may have the age of the employee። ሌሎች ዝርዝሮችም ሊኖሩ ይችላሉ። ይሄ አንድ ራሱን የቻለ ክላስ ነው ማለት ነው። ሌሎች ክላሶችን መጨመር እችላለሁ። በዚህ ምሳሌ ሜን ሜተድን የያዘ ክላስ እጨምራለሁ። ሜን ልለው እችላለሁ። እዚህ ሜን ክላስ ውስጥ ሜን ሜተድ ያስፈልገኛል። ፐብሊክ ስታቲክ ቮይድ ሜን እንልና ስትሪንግ ካልን በኋላ ቫሪያብል ያስፈልገኛል። ይሄን ካደረግኩ በኋላ ብሬስ ኦፕን አደርጋለሁ፣ ብሬስ ዘጋለሁ። እዚህ ጋር መጣና ያንን ክላስ መጠቀም እችላለሁ ማለት ነው። ኤምፕሎይ የሚባለው I can declare a variable of type employee such as x ልለው እችላለሁ። assigned with new employee ይሄን ዝርዝር ኦብጀክት ኦሪየንትድ ኮንሴፕት ስናይ ነው የምናየው። ይሄን ካደረኩ በኋላ የኤምፕሎያችን ስም አበበ ነው ልል እችላለሁ።
ሴሚኮለን የኢምፕሎያችን ኤጅ x dot age which is assigned with let's say 30 እችላለሁ። አክቹአሊ ይሄ ፕሮግራም ላይ ታያችሁ ስለሚችል ትንሽ ፎንቱን ልጨምረው ወይም ዙም ላድርግ እንደዚህ ዘን ይህን መልሼ ዲስፕሌይ ላደርገው እችላለሁ። I can say system dot out dot println and then name is equals to ብዬ plus concatenation x dot name እነዚህን ዝርዝሮች በስርዓት በሰፓሬት ቪዲዮዎች በተከታታይ እያየን ነው የምንሄደው። ይሄ የመጀመሪያ ቪዲዮ ስለሆነ ስትራክቸሩን ብቻ ነው የምናየው። ሲስተም ዶት አውት ዶት println እንልና I can say age is okay plus x dot age ሴሚኮለን ጨረስኩ ማለት ነው። አሁን ፓኬጅ ስቴትመንት እና ኢምፖርት ስቴትመንት ቢኖረኝ ኖሮ እዚህ ጋር ነው የሚጻፉት ማለት ነው። መጀመሪያ ላይ ከርሰሯ የምትታያችሁ ከሆነ ሁለቱም የሚኖሩኝ ከሆነ መጀመሪያ ፓኬጅ የሚባለውን ስቴትመንት ነው የምጽፈው። ፓኬጅ ኔም ኦፍ ዘ ፓኬጅ ለብቻ እናየዋለን ብያችኋለሁ። ሴሚኮለን አደርጋለሁ። ኢምፖርት ማደርግ ከሆነ የተለያዩ በሌላ ፓኬጅ ላይ የሚገኙ ክላሶችን እዚህኛው ፓኬጅ ላይ መጠቀም የምፈልግ ከሆነ ኢምፖርት አደርጋለሁ ማለት ነው። ኢምፖርት ብዬ የፓኬጁን ኔም እና እንደን ዶት አድርጌ የክላስ ኔም ለምሳሌ ጃቫ ዶት ዩቲል የሚባል ፓኬጅ አለኝ። እዚህ ውስጥ ያለውን ስካነር የሚባል ክላስ እንደዚህ ኢምፖርት ማድረግ እችላለሁ ማለት ነው። እርግጥ እነዚህ ሁለት ነገሮች በሰፓሬት ቪዲዮ እንደምናያቸው ቃል ገብቼላችኋለሁ። ስለዚህ አሁን እዚህ ጋር አንጠቀማቸው ማለት ነው። ኦፕሽናል ናቸው፣ ላይኖሩ ይችላሉ እንደማለት ነው። ከፓኬጅ ስቴትመንት በፊት ሊኖር የሚችል ነገር ቢኖር ኮሜንት የምንለው ነገር ነው። ኮሜንት ከዛ ውጭ ሌላ ስቴትመንት ሊኖረን አይችልም ማለት ነው። ኮሜንት አክቹዋሊ ኤቭሪዌር መጻፍ እንችላለን። አት ዘ ቢጊኒንግ አት ዘ ኤንድ ኢን ዘ ሚድል ኤኒዌር ኮሜንት የሚባለው ነገር መጻፍ እንችላለን ማለት ነው። ሁልጊዜም ኦፕሽናል የሆነ ፓኬጅ ስቴትመንት ይኖረናል። ኦፕሽናል የሆኑ ኢምፖርት ስቴትመንቶች ዋን ኦር ሞር ኢምፖርት ስቴትመንትስ ግን ሁልጊዜም አንድ ፓኬጅ ብቻ ነው የሚኖረን፣ አንድ ፓኬጅ ስቴትመንት። ከዛ በኋላ ግን ዋን ኦር ሞር ክላስስ ይኖሩናል ማለት ነው። እነዚህን ክላሶች ደግሞ ኦርጋናይዝ የምናደርገው በፋይል ነው። ዋን ኦር ሞር ፋይልስ ይኖሩናል። ስቴፕ ባይ ስቴፕ ሾርት በሆነ ቪዲዮ የምናይ ይሆናል ማለት ነው። ስለዚህ ይህንን እንዴት ኮምፓይል እናደርጋለን የሚለውን እናያለን። ለጊዜው ይህን ስለማልፈልግ አስወጣለሁኝ፣ ሴቭ አደርጋለሁ። ሴቭ ማደርገው የተለመደ ቦታ አለኝ ጃቫ ቱትስ የሚባል። ይህንን ፕሮግራም ስትራክቸር በሚል ሴቭ አደርጋለሁ። ፕሮግራም ስትራክቸር ዶት ጃቫ በሚል ሴቭ አደርግና እንደን ኮምፓይል ለማድረግ ሲኤምዲ ከፍታለሁ። እዚህ ጋር ዲ የሚባለው ሎካል ፓርቲሽን ላይ ሄዳለሁኝ። ዲ የሚባል ፓርቲሽን ስላለኝ እዛ ውስጥ ቱትስ የሚባል ጃቫ ቱትስ የሚባል ፎልደር አለኝ። ሲዲ ጃቫ አንደርስኮር ቱትስ ስላለኝ በትክክል ስለጻፍኩ ኮሬክት ነኝ። ስለዚህ ኮምፓይል ለማድረግ ጃቫ ሲል እና የፋይል ኔማችን እንጽፋለን። ፕሮግራም ስትራክቸር ዶት ጃቫ ኢንተር አልልም፣ ምክንያቱም ፎልደራችን ላይ ሆነን ውጤቱን አብረን እንድናይ። ከዚህ በፊት የሰራነው ውጤትም አለ እዚህ ጋር እንደምታዩት። የጻፍኩትን ነገር እንድታዩት ትንሽ እንደምታዩት ዙም አደርግላችኋለሁ። የባለፈው ፋይል ነው ይሄ ኤግዛምፕል ዶት ጃቫ የሚለው። እዚህ ጋር ደግሞ ፕሮግራም ስትራክቸር ዶት ጃቫ የሚላለኝ። ይሄንን ውጤቱን ለማየት ኮምፓይል አደርጋለሁ ማለት ነው። ሌትስ እንደዚህ እናደርግና ዘን ኢንተር ማድረግ ነው የሚጠበቅብኝ። የኮምፓይል ስህተት ካለብኝ ስህተቱን አገኛለሁ ማለት ነው። የኮምፓይል ስህተት ከሌለብኝ ግን ምንም አይነት ውጤት አይኖርም። እንደምታዩት እዚህ ጋር ምንም ዲስፕሌይ የተደረገ ነገር የለም። ነገር ግን ሁለት ተጨማሪ ክላሶች ኮምፓይል ተደርገውልናል። እነዚህ ነገሮች ዲሊት ላድርጋቸውና ውጤቱን እንድታዩት በድጋሚ ኮምፓይል አደርጋለሁ። ስለዚህ ዲሊት እዚህ ጋር መጥቼ እንደገና ኮምፓይል ላድርግ። እዚህ ጋር እንደምታዩት ሁለት ነገሮች ክሬት ተደርገውልናል። ባይት ኮድ ፋይልስ ይባላሉ ብለናል በባለፈው ቪዲዮአችን። ስለዚህ ሁለት ክላሶች ክሬት ተደርገውልናል። እዚህ ጋር እንደምታዩት ሁለት ባይት ኮድ ፋይልስ ቢኮዝ ሁለት ክላሶች ስላሉ፣ አንደኛው ክላስ ሜን የሚባል ክላስ ነው በስሙ
ሜይን ዶት ክላስ የሚባል ባይት ኮድ ፋይል ይኖረናል። ሌላኛው ክላስ ኤምፕሎይ የሚል ክላስ ነው። ስለዚህ ኤምፕሎይ ዶት ክላስ የሚል ባይት ኮድ ፋይል ይኖረናል ማለት ነው። ሰው ረን ለማድረግ ግን እችኛዋን ሜይን ዶት ክላስ የምትባለዋን ባይት ኮድ ፋይል እንጠቀማለን ማለት ነው። ሰው ረን ለማድረግ ጃቫ እንልና የፋይሉን ኔም ብቻ እንጠቀማለን። ሜይን እንላለን ማለት ነው። ዶት ክላስ ማለት አይጠበቅብንም፣ ዶት ጃቫ ማለት አይጠበቅብንም። ጀስት ሜይን ይህን ኢንተር እናደርጋለን። እዛ ጋር ፕሮግራማችሁ ላይ እንዳያችሁት ዲስፕሌይ ሊሆን የሚችለው እነዚህ ሁለት ነገሮች ናቸው፣ አበብና 30 የሚል። እዚህ ጋር እንደምታዩት የኢምፕሎይ ኦብጀክታችን ላይ ኔም በሚለው አበበን ስቶር አድርገናል፣ ኤጅ በሚለው 30 ስቶር አድርገናል። ስለዚህ እነዚህ ሁለት ስቴትመንቶች ዲስፕሌይ የሚያደርጉ ስቴትመንቶች ናቸው። ውጤቱን በዚህ መልኩ ዲስፕሌይ ያደርግልናል ማለት ነው። ዲስ ዌይ ሲምፕል የጃቫ ፕሮግራም ስትራክቸር እንዴት እንጠቀማለን የሚለው እናያለን ማለት ነው። በቀጣይ አሁንም እዚሁ ስትራክቸር ላይ እንቆያለን። ኢምፖርት ስቴትመንትን እንዴት እናያለን የሚለውን በዝርዝር እናያለን ማለት ነው። ሰው ለዚህኛው ቪዲዮ ጨርሻለሁ። ኮሜንት ካላችሁ እና የተለያየ ነገር ካላችሁ አስተያየትም ካላችሁ መጻፍ ትችላላችሁ ኮሜንት ቦክስ ላይ። ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ቴንክ ዩ ቬሪ ማች